ሄው ጋይስ በአዲስ ቪዲዮ በድጋሚ ተገናኝተናል። እኔው ሙልቀን ተስፋዬ ነኝ ከቴኪ አብ ዩቲዩብ ቻናል። እንዴት ናችሁልኝ? አይ ደግሞ በጣም ደና ነኝ። ዛሬ የሚገርም ዌብሳይት ነው እጅላችሁ የመጣሁት። LTC ማይነር ይባላል። ክላውዲንግ ማይነር ዌብሳይት ነው ዛሬ ማስተዋወቃችሁ። በላይትኮይን ነው ማይን መታደርጉት። ምንም አይነት ነገር ኢንቨስትመንት አይጠይቅም። በጣም ቀላል ነው። ክላውድ ማይኒንግ ስለሆነ ምንም አይነት ስራ ተሰሩ ዌብሳይቱ ላይ ሆናችሁ ማይን ማድረግ ወይም ደግሞ ዳታ ማብራት ወይም ዋይፋይ ብሩታችሁ ወይም ደግሞ ስልካችሁ ኦንላይን መሆን የለበትም። ብቻ በየ24 ሰዓቱ እየገባችሁ ዊዝድሮው ማድረግ ትችላላችሁ ማለት ነው። በጣም በጣም ደስ የሚል ዌብሳይት ነው። ለብዙ ጊዜ ተጠቀምበት የነበረው ዌብሳይት ነው ዛሬ ማስተዋወቃችሁ። ኦልሬዲ በአንድ አካውንት ብቻ 16 ጊዜ ያህል ዊዝድሮው አድርጌያለሁ ከዚህኛው ዌብሳይት ማለት ነው። እና በጣም ተወዱታላችሁ ብዬ ተስፋ አድርጋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ቪዲዮ ደግሞ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ። ያው ላይክ እያደረጋችሁ አይደላችሁ? ብዙ ሰዎች አይታችሁ ብቻ ነው ላሽ የምትሉት። እንደዛ ደግሞ አያዋጣም። ላይክ አድርጉ፣ አበረታቱኝ እላለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ይመቻችሁ፣ ይመቸኝ። እሺ ቤተሰብ ተመልሻለሁ። ምንድነው የምናደርገው? የዌብሳይቱን ሊንክ ዲስክሪፕሽን ቦታ ላይ ላስቀምጥላችሁም። እዚህ ጋር በደንብ ማየት አለባችሁ የምጽፈውን ሊንክ ዲስክሪፕሽን ቦታ ላይ። ለምን አታስቀምጥም ካላችሁ ከዚህ በፊት ተናግሬ ያለው ለምን እንደማላስቀምጥ ስለማላስቀምጥ እዚህ ጋር ምጽፈውን ዩአርኤል በደንብ እዩ። ምንድነው ብላችሁ ምጽፉት እዚህ ጋር አድሬስ ቦታ ላይ LTC ያው እንደዚህ ብላችሁ ትጽፋላችሁ። ltcminer.com/home ሆም ባትሉም ችግር የለውም። ltcminer.com ብቻ ብላችሁ ተገባላችሁ ማለት ነው። ልክ እንደዚህኛው ያው በደንብ ዩአርኤል ወን ተመልከቱ። ltcminer.com ነው። ከዚህ በኋላ ምን እንደምትሉት ጎ የሚለውን ትጫናላችሁ። ከዚያ ወደ ዌብሳይቱ ተገባላችሁ። ያው እንደምትመለከቱት ከፈተልኝ። እኔ ከዚህ በፊት ሎጊን ስላደረግኩ ነው በዚህ አይነት መንገድ መልኩ ይመጣልኝ ማለት ነው የዳሽቦርድ ከፈተልኝ። ለእናንተ ግን ለመጀመሪያ ጊዜ ወደ ዌብሳይቱ ስትገቡ እንዲህ አይነት ዳሽቦርድ አይደለም የሚታየው። ዋሌት አድሬሳችሁን አስገቡ ይላችኋል። እኔ የፋውሴት ፔይ ዋሌት አድሬስ ነው የምጠቀመው። ሁሌ በፋውሴት ፔይ እንዲላክልኝ ስለምፈልግ የፋውሴት ፔይ ነው የምጠቀመው በዚህኛው አካውንት ማለት ነው። ምን ያክል ጊዜ ዊዝድሮ አረክ ካላችሁኝ ደግሞ 16 ጊዜ ያህል ከዚህኛው ዌብሳይት ዊዝድሮ አረክ ያለው። በጣም በጣም የሚገርም ዌብሳይት ነው። ነገር ግን ኢንቨስት ማድረግ እኔ ሪኮመንድ አላደርግም በዚህ ዌብሳይት ላይ፣ ምክንያቱም በጣም ብዙ ትረስትድ አይደለም ዌብሳይቱ። ነገር ግን የሆነች ትንሽ አማውንት 10,000 ራይቶ ሺ በየቀኑ ይልክላችኋል ማለት ነው። ምንድን ነው ማድረግ የሚጠብቅባችሁ? ወደ ዌብሳይቱ ስትገቡ የላይትኮይን ዋሌት አድሬስ አስገቡ ይላችኋል። ትከቱልታላችሁ። ከዚያ በኋላ ስታርት ማይኒንግ ትላላችሁ። ከዛ ካፕቻ አለ። ኤች ካፕቻ ነው የሚጠይቃችሁ። ኤች ካፕቻውን ሶልቭ ታደርጋላችሁ። ከዚያ በኋላ ሎጊን ትላላችሁ። ከዛ ይሰራል ማለት ነው። ምንድን ነው የኔ ሪኮመንድ ማድረገው የፋውሴት እንድትጠቀሙ ነው። ምክንያቱም ፋውሴት ላይ ብዙ አማራጭ ስላለ ያገኛችሁትን ላይትኮይን ወደ ፈለጋችሁት ወደ ዶጅኮይን ሊሆን ይችላል ወደ ትሮን ኮንቨርት ማድረግ ስለምትችሉ ፎሲፒ በተጠቀሙ በጣም እመክራለሁ ማለት ነው። ነገር ግን ኮይን ቤዝን መጠቀም ትችላላችሁ። ዋናው የእናንተ ምርጫ ነው። ከዛ ወደ ዌብሳይቱ ከገባችሁ በኋላ እዚህ ጋር በ24 ሰዓት ውስጥ የሚሞላላችሁ መጠን አለ። እዚህ ጋር ከስር ይነግራችኋል። ያው ፕሮፊት ፐር ዴይ ላችሁና 0.001 LTC ነው። ይህ ማለት አራት ጊዜ ያህል ዊዝድሮ ማድረግ የምትችሉት መጠን ነው። ከዚያ በ24 ሰዓት ውስጥ አንድ ጊዜ ብቻ ነው ዌብሳይቱ ዊዝድሮ ማድረግ የሚፈቅድላችሁ ማለት ነው። እዚጋ ዊዝድሮ የሚለውን ከነካችሁ በኋላ አማውንቱን ትጽፉለታላችሁ። ግን የሚያስጠላው ከዌብሳይቱ ምንድን ነው፣ ከዚኛው ዌብሳይት ያልወደድኩት ነገር ምንድን ነው፣ ይህን ያህል ላይቶሺ ነው የሚልክላችሁ። እናንተ የጻፋችሁትን ያህል አይልክላችሁም። እናንተ ማይን ያደርጋችሁትን ያህል ላይት ኮይን አይልክላችሁም። የሚልክላችሁ እሱ የፈቀደውን ያህል ብቻ ነው። ወዲያው ለምሳሌ 0.5 ብል እንኳን የሚልክልኝ በጣም ትንሽ ነው። ያው እንደምትመለከቱት ነው። ኤክሲድድ ዴይሊ ዊዝድራል ሊሚት አለኝ። ወደ 4.1 ቨርሽን አሳድግና አንተን አንሊሚትድ ዊዝድራው ታደርጋለህ ነው የሚለው። ለምሳሌ አካውንት ውስጥ ገብቼ ላሳያችሁ።
ማይን ያረጋችሁትን ያክል ያው እንደነገርኳችሁ ነው ዊዝድሮ ማድረግ አትችሉም እሱ ይፈቀደላችሁ ነው ያለው ዊዝድሮ ማድረግ የምትችሉት እሱንም ደግሞ ቀደም 10 ሺህ ሳቱ ላይቶሺ ነው ከዚህ በፊት ግን ዌብሳይቱ 50 ሺህ ላይቶሺ ነበር የላይትኮይን ዋጋ በጣም ሲጨምር እነሱም ደግሞ ያው ቀንሱት ማለት ነው መጠኗን ነው እንደምትመለከቱት ነው ያው 10 ሺህ ተቀቢ ነበር እዚህ ጋር 10 ሺህ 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 16 ጊዜ ያህል ተቀብያለሁ ማለት ነው በፋውሴፔ ነው ሁሌ የሚላክልኝ በጣም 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 የሚገርም ዌብሳይት ነው እንደነገርኳችሁ ነው ኢንቨስት እንዳታደርጉ በዚህ ዌብሳይት ውስጥ ሪከመንድ አላደርግም ሌላ ያልገባችሁ ነገር ካለ ኮመንት ላይ ጠይቁኝ ሌላው ምንድነው የዋሌት አድሬሳችንን ከፋውሴፔ እንዴት ነው እናመጣው ካላችሁኝ እስቲ ላሳያችሁ አንድ ላይ ከዚህ በፊት የፋውሴፔ አካውንት ስለ ኮይን ቢዝነስ ስለ ፋውሴፔ በጣም ብዙ ቪዲዮዎች ላይ ወርቻለሁ እና ስለ ፋውሴፔ ብቻ የሰራሁትን ቪዲዮ አለ ከስር ዲስክሪፕሽን ቦታ ላይ አስቀምጥላችኋለሁ ስለ ፋውሴፔ ብዙ ነገር ማወቅ የምትፈልጉ ከሆነ እነዛን ቪዲዮዎች ብትመለከቱ በጣም በጣም አሪፍ ነው ማለት ነው ምንድነው የምታደርጉት እዚህ ጋር ዲፖዚት የሚላላ እዚህ ጋር ዲፖዚት የሚለውን ትጫናላችሁ ከዚህ በኋላ ዲፖዚት ከተጫናችሁ በኋላ እዚህ ጋር የላይትኮይን LTC ዋሌት አድሬስ ይሰጣችኋል ማለት ነው። አንድ ጊዜ ብቻ ክሊክ ማድረግ ነው። ከዚያ ኮፒ አይዲ ይላችኋል ኮፒ አድርጓል ማለት ነው። ከዚያ በኋላ የተላከላችሁን የምታዩት እዚህ ጋር ነው ሂስትሪ የምታዩት እንደምትመለከቱት ላይትኮይን ቢትኮይን ነው። እና ያው እንደምትመለከቱት ነው ወደ አካውንታችሁ ደግሞ የሚጨመረው በላይትኮይን 8 ፕላስ ኮንፈርሜሽን ነው የሚያስፈልገው በጣም ፋስት ነው ላይትኮይን በጣም ደስ የሚል ነገር ላይትኮይን ይሄ ነው በጣም ቶሎ ነው ኮንፈርም ይደረግላችሁ እንደ ቢትኮይን ምናምን ነገር አይቆይም አይደ ቶሎ ነው ኮንፈርም የሚደረገው ማለት ነው ብዙ ሰዓት አይፈጅም በዚህ መንገድ ላይትኮይን 10000 ላይትኮይን በየቀኑ ማግኘት ትችላላችሁ ባይዝ ወይ አንድ አካውንት ብቻ አይደለም መክፈት የምትችሉት የቻላችሁትን ያክል አካውንት መክፈት ትችላላችሁ ነገር ግን የሚፈቀደው አንድ አካውንት ብቻ ነው እናንተ ስማርት ከሆናችሁ በጣም ብዙ አካውንት ፈጥራችሁ በጣም ብዙ ላይትኮይን ማግኘት ትችላላችሁ ያልገባችሁ ነገር ካለ ጠይቁኝ ያኛው ቪዲዮ ደግሞ እንዴት ብዙ አካውንት መክፈት እንደምንችል ቪዲዮ ሰራለን የምትሉ ከሆነ ሰራላችኋለሁ በጣም አሪፍ መንገድ ነው ነገር ግን በጣም ብዙ የሚያስፈልግ መስፈርቶች አሉ ዝም ብላችሁ ከፍታችሁ ያው ዋና አካውንታችሁንም እንዳታጡ አንድ አካውንት ብቻ ተጠቀሙ እንዴት ማድረግ የማታውቁ ከሆነ አንድ አካውንት ብቻ ተጠቀሙላለሁ ያልገባችሁ ነገር ካለ በድጋሚ ጠይቁኝላለሁ ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ ሙልቀን ተስፋዬ ነበርኩ በሌላ አስተማሪ ቪዲዮ እስከምንገናኝ ድረስ ቻው ያቆየን ባይ ቻው